ልባዊ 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 ማለት አስተዋለ ተመራመረ ዕውቀትንና ዕውነትን ከልቡ ሻተ ማለት ነው። ፈጣሪ አለ የማይታየው ዓለም አለ እንስሳትና ጸዋት አሉ ህይወት ውስጥ ደግሞ ክስተቶች አሉ። ከፈጣሪ በታች ልባዊነትን የተጎናጸፈ ክቡር የሰው ልጅ ይገኛል። እያንዳንዱ ክቡር የሰው ልጅ የራሱ የሆነ ልዩ ጸጋ አለው። እያንዳንዱ ህይወት በምክንያት የተሰጠና ለምክንያት የተፈጠረ ነው። ትምህርት ማለት እያንዳንዱ ክቡር የሰው ልጅ ውስጡ ያለውን ልዩ ጸጋ ፈልጎ አውጥቶ በመተግበር ምክንያታዊ ህይወት እንዲኖር የሚያስችል መሳሪያ ነው። ለባዊ ኢትዮጵያዊ አፍሪካዊ ዓለም አቀፍ ለባዊ